ሌላ ቤቱ ይሄ ነው እንደምትወደው እርግጠኛ ነኝ። ጥሩ ነው። ምን ማለት እዚህ መንፈስ አለ እንዴ? የማን መንፈስ? መንፈስ ምናምን እዚህ ቤት የለም? አይ እዚህ የለም። ምን ይሰራል? ያው ብዙ ጓደኞች የሉኝምና ብቸኝነት በጣም ያጠቃኛል። ለዛ ደግሞ የምታወራው ሰው ያስፈልጋል። አይ እዚህ የለም። እና ቤቱን ወደድከው? ሰውዬ እያወራ ነው እንዴ? ከማን ጋር? Rari after Rari, bitch I'm faster than the jack. Kafalagunya kalu, where I party at? Where they all are best, I'm in, I'm just tryna stack. Hold up, if you looking for me, then you know where I'm at. Rari after Rari, bitch I'm faster than the jack. Kafalagunya kalu. መጀመር እንችላለን። ከመጀመራችን በፊት ግን እዚህ የምታወራው ነገር ነው እዚህ እንደሚቀር እንድታውቀልኝ እፈልጋለሁ። ስለዚህ ፈታ ብለህ ዘና ብለህ እንድታወራኝ ነው የምፈልገው። ይኸውልህ ይሄን እንደ ነፃነት ቦታ ብለህ አስበው። የፈለግከውን ነገር ማውራት ትችላለህ። እዚህ ማንም የሚያስይዝህ ሰው የለም፣ የሚያሳፍር ሰው የለም። ምን የሚያሳፍር ነገር የለም። ዝም ብለህ አውራ። ጀምር። እኔ እዚህ መምጣት አልፈልግም። አባቴ አስገድዶኝ የመጣሁት እሱን አውቃለሁ። በአባቴ ግፊት እንደመጣህ አውቃለሁ። በቃ የኔ ችግር ከሰው ጋር መግባባት አልችልም። ምንም ነገር ባረግ ከሰው ጋር ልግባባ አልቻልኩ። ከአባቴ ጋር ሁላ እጣላለሁ፣ ከእናቴ ጋር በቃ። እኔ እንደማስበው ማንም ሰው አያስብም እና ትምህርት ቤት ውስጥም አላቅም፣ ሰፈር ውስጥም በቃ ዝም ብዬ መጠራት ነው። ሁሉም ሰው ያስጨንቀኛል። ይህን ነገር የሚፈጥረው ምንድን ነው ብለህ ታስባለህ? የኔ ችግር በቃ ከሰው ጋር መግባባት አለመቻል ነው፣ ሌላ ነገር የለውም። እንደዚህ ስትሆን ምንድን ነው የሚያረጋጋህ ወይም ዘና የሚያረጋግ? ዘፈን አዳምጣለሁ፣ ትንሽ ያሽለኛል። ፊልም ማየት፣ ምግብ መብላት፣ ደግሞቼ ማግኘት። ሌላስ? ሌላ የለም፣ እነዚህ ብቻ ናቸው። እሺ፣ እኔ ነገሩ ላቅልልልህ። ፖርኖግራፊ ታያለህ? እሺ፣ ለምንድን ነው የተሳቀቅከው? ላታይ ትችላለህ፣ ልታይ ትችላለህ። ግን ይሄ ኖርማል ነው። አብዛኛው ወጣት ባትሜን ብዙ ሰው የሚያደርገው ነው። ፈልገው ሊሆን ይችላል እኮ የምታደርገው። ግን አዎ ያለው። አየህ፣ አሁን ከባድ ነበር። አልነበረ። ፈረስ በላ ደግሞ አውትላለ። እንድትሻ አታፍርም? አለው ጋሽ ተፈሪ። እርሶ እንደፈሩ። ኧረ እኔ ገንዘቡ የሚቅርብኝ ጋሽ ተፈሪ፣ ገንዘቡ የሚቅርብ። እንደዚያ የልጅማ እኔ ገንዘብ አልቀበልም። ለምን ባለጌ ነህ? አባትን አሰደፍ። እንዴት ያለ ጥሩ ሰው መሰለህ? ሙያ መሰለህ እንዴ አንተ? ሰርጎ አደረሰ ለጓደኛዋ ጨነቃት። አሁን ይሄን ሰውዬ ድንግል ነኝ ብያለሁ፣ ምንድን ማድረገው? ወንድ ፋራ ነው። ሰርግ ቀን ማታ መብራት ይጠፋል፣ ጥፍር ቀለም ታፈሻለሽ። ወሰድከው፣ ትቀውጫለሽ፣ ትገባለች። ቀለሙን አላወቀችም፣ ጥፍር ቀለሙን ነው የለየችው። ገባች፣ መብራት ጠፋ፣ አረንጓዴ ጥፍር ቀለም አፈሰሰች። ወሰድከው፣ ሄደ፣ በቃ ሄደ። ጠቅ አድርጎ በረ አቺ ምንድን ነው ይሄ? ወሰድከዋ፣ ሄደ። አረንጓዴ እኮ ነው። አንተ የተረገም ከሞቴ ነካኸኝ። አልፈ ገባ ማለት ነው። ለራማዳ ሆቴል አድርሱልኝ። በጣም ነው ያዘንኩባችሁ። በቀደም ዕለት ከራማዳ ሆቴል ተደውሎልኝ ዴቫ፣ በቀደም ቼክ አውት ስታደርግ 150 ሺህ ብር ጥለህ ሄደሃል፣ መቼ ነው መተህ የምትወስደው አለኝ። ምን ማለት ነው ዴቪዬ? 150 ሺህ ብር ጥላል፣ መቼ ነው መተህ የምትወስደው ማለት ይቀላል? ወይስ ዴቪዬ የጣልከውን 150 ሺህ ብር እኮ ለጽዳትና ለዘበኞች አከፋፍለነዋል ማለት ይቀላል? ፕሊስ ራማዳዎች፣ እኔ እናንተን ብዬ ስመጣ ጽድት ያለው ሰርቪሳችሁን፣ ፏብ ልጭ ያለውን ቤታችሁን፣ ክላሱን የጠበቀ ቤታችሁን ስለሚመቸኝ ስለሚጸዳኝ እንጂ ለምን ታስቀይሙኛላችሁ? ብር ጥለህ ሄደሃል፣ መተው ስለ ምን ትሉኛላችሁ? 200 ሺህ ብር፣ 3 ሺህ ብር፣ 1.2 ሚሊዮን ብር ጥዬ ስወጣ ምክንያት አለኝ። ለአስተናጋጆችና ለዘበኞች ነው። ራማዳዎች፣ ስለሚመቸኝ ነው ቤታችሁ። በቃ እንዳታስቀይሙኝ ራማዳዎች፣ እንዳታስቀይሙኝ ፕሊዝ። ጆሮ አቤት። ሂሳብ ቤት ስራ ስላልሰራሁ ሂድና ከአንተ ደብተር ገልብጥልኝ። ኳስ ልጫወት እኮ ነው አሁን እኔ እኔ ምን አገባኝ? ዳቦ ይዟል፣ ተቀበለው። ና ና ና። ምንድን ነው ያዝከው በእጅግ? ዳቦ አምጣው። እንደ ምሳ እኮ ነው አይደል? አምጣው፣ ሂድ በቃ። የቤቲ ባል፣ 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 ጆሮ የቤቲ ባል። ትችኛለሽ? ጆሮ ያገላግል የለም። መጀመሪያ ግን ጫማዬን ልሰር። ቆይ እሺ፣ ልሰር ደብደብ
የታምራት ደስታ ዘፈን ይወጣ ሰሞን አንድ ሰው እየመጣና በጆሮ ዲጄቱ ነው እሱ ነው እናም ሲባል አንልያጅ የሚለው ዘፈን ጋዝ ተከፈተ ዘፈን ይስካልቅ ማለት ፍለፊት ያይኝና ማለት ነው 100 ብር አውጥ አዲስ 100 ብር ነጭ እንዲህ ያለው የዛኔ ማለት ነው ጎርጊስ ድራፍት ማለት ነው ብር 50 ብር 35 ነበር እንዴ 100 ብር ሲወጣ ሳይው እንግዲህ እንዲህ ያለ ሰውዬ የመጣ የታምር አንልህ ሀይም እንዲህ ያለኝ ይመጣል አንልህ ሀይም ወዲህ ቤት ሙሉ አንልህ ዘፈን ወለቀ ሲያልቅ አንልህ አባካቹ ወንዶች ተጠንቀቁ በጣም ተጠንቀቁ አባካቹ ላይ ነው የውጭ አገር ዜጋ ነች ወደ ሸራተን ሜድ ለምፈልግ ነገረች እኔ ደግሞ ያው ቅና ለተባበራት ምናምን ብዬ ወደ ሸራተን ሸኘዋት ለምን እኔ ጋር አብራራ ተበላም ምናምን አለችኝና በቃ እኔ ስለ ኢትዮጵያ አንዳንድ ነገሮችን ገለጻ አድርግላት አልባም ብዬ ገባው ከዛ አራበለን ወይና ተጣጣችኝ ከዛ ለማንኛ ቤት እንሂድ ምናምን አለች አብራት ሄድኩኝ ከዛ ገባን ማኝታ ቤት ገባንና ገና እንደገባ መነካካት ጀመረች እኔ ደግሞ ግራ ገባኝ ምን ሆነ ምን ማምናም ነገር ቢጻጣልኳት ከዛ በኋላ ተነካከኛለች እኔም በቃ እኔም ሲቆይ ምንድነው ምን አስባ ነው እቺ ልጅ የነሱ ሀገር ባህል ሊሆን ይችላል እንደዚህ መነካካት ምናምን ነገር ብዬ ጻጣልኳት በኋላ ላይ የነካከችኝ በቃ ማልፈልጋቸውን ነገሮችን አደረገች ከተጠቀመችብኝ በኋላ በቃ ዘሄደች ከዛ መኪና ገዛችልኝ ቤት ገዛችልኝ አሁን ደግሞ ፕሮሰስ ጀምራልኛለች ወደ አሜሪካ ልትወስደኝ ማለት ነው እና አዋካሹ ለላችሁ ፈልጌ ነው ራሳችሁን በደንብ ተጠብቁ ሶሪሽን አውልቂ ምን ሶሪሽን አውልቂ ነው ያልከው ስነ ስርዓት ነው እሺ እኔ እንደሌሎች ሴቶች አይደለም ክብር ያለኝ ሰው ነኝ እሺ ሶሪንም አላውልቅ ምን ልታርግ እንደሆነ ያላወቅኩ መሰለህ እንዴ እኔ እኮ ፍቅረኛ ያለኝ ሰው ነኝ የተከበርኩ ሰው ነኝ እሺ አርፈህ ተቀመጥ የኔ እኔ እኮ ዶክተር ነኝ ማንንም እንደሱ ያልክ ሸውዳችልም እሺ አልሸወድልህም ስነ ስርዓትን ክብርን ብትጠብቅ ይሻላል እሺ ካልሽሽ የኔ ፍቅር ምንድነው ነግራለህ ያልሽ በነግሬው እኮ ትጎዳለህ ብዬ እኮ ምንድነው እሱ ልጎዳው ንገሪኝ እስቲ አትጎዳ ምንድነው ነገሩ አላወቅኩትም እሺ ማዘር በእናትህ ሁለት መኪና ያለው ሁለት ቤት ያለው አሜሪካን እየተመላለሰ በጣም ለሆነ ሰው ጋር ልድረኝ ነው ከሚሊየነር ሰው ጋር አዎ እሳቸው ኬት አገኙ እንደዚህ አይነት ሰው በቃ ማግባት አለብሽና ምናምን ብለው ሰርጎ ተቆርጧል መች እንደሆነ አንቺ ግን ማዘር ግን እኔም እኮ ልጃቸው ነኝ ባይወልዱኝ ለኔ ይፈልጉልኝ ታይ ሰው ግን እግዚአብሔር መንገዴን አቀለልኩ ለኔ ይፈልጉልኝ አይደለም እሺ እንድምትመላለስ የለችም እሺ እሺ እህት የለውም እህት ክሮም ለሰው ለቤት ቢና ሂሳብ አንተ ረዳት ይው ለምንድን ነው ማታደምጠኝ ለምንድን ነው ቀይ ግመል ሲን ማታመጣው አረ እናቴ ገና እኮ ሂሳብ አልሰበሰብኩ ምን ሆነሽ ነው ዝም በል ሊባ አጭበርባሪ ልታጭበረብረኝ ነው እንጂ ኦ ብራዘር እንትን ጋ ይሄ ቀበን አደባባይ ወራጅ አለሽ አንተ ደግሞ ኮዬ ፍጬ ከቀበን ነው ወራጅ አለ ተላለ እንዴ ምን እንዴ የቀበን ነው እንዴ ጠራ አርገው ሰደ ምን ይመስላል በእናታችሁ አረ ረዳት ይሄ ልጅ ሊባ ነው መሰለኝ እጁን ምንድነው ቦርሳ ውስጥ ዝም ብሎ እየከተተ ነው እንዴ አሳርፍልኝ በእናትህ እናቴ ይኸውልሽ ሁለታችንም ታክሲ ውስጥ ነው ያለነው አኔንስ ቢሰርቀኝ ምን አቃለሁ ሊባ ሁለታችሁም ሌቦች ናችሁ እኮ እኔ አንድ ላይ ሆነን ለምሰሩት እኔ ሳይገባኝ ቀርቶ እንዴ ያረ ባረግልኝ እንዳፍሽ አርግልኝ አንተ ደግሞ በእናት ሂሳብ ሳንሰበሰበ ስራ ጀምራላልንም እንዴ ያማል እንዴ ምን ሆነ ነው አረ ብራዘር ነው እኮ ማስክ ከቦርሳው ውስጥ አጥቼ እየሰጧት እንዴ አረ ባክ አንተ ፋዘር ተሪዛ በጣም ታትራ ወራጅ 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 ይላል አባቴ ቶሎ አፍተ ነው ቶሎ አርድኝ በእናት አቻኩላ አረ ቀስበል እንዴ ተረጋጋ ጀለስ ምን ሆነ ነው አደባባያ እንዴ እሱ የራስ ጉዳይ ነው በእናት አወርደኝ እኔ የፈጠነው አወርደኝ ቶሎ ፋክታችን እንትን 5G አልጀመረችም በዚህ ስፒድ አናወርድም ጭራሽ አደባባይ ላይ ነው ያለው ከአደባባይ እስከጥል ደግሞ ራሻ ኤምባሲ ነው ከፑቲን ጋር እንጣላም ጀለስ ላንተ ብለ ጋቢና በእናት ይሳብስተኝ እየሰማችሁት ነው አይደል ይሄ ነው ይሄ ባሪያቸው እኮ ነው የሚያስጠላ ምን ማለት ነው አሁን ይሳብ አልሰጠም እንዴ አንተ ሰውዬ አሁን ሰጣህ እንዴ ይሳብ አሉ ሹፌር ወራጃል የምን ወራጅ አወርደኝ ነው አልሰራም ይሄ ቦርጭ ነው ይሄ ሙልጭ ነው ኩቻ ነው ማንንም ማርሰማ መዋዋን አላማነሽ ለታፈረም በዘኝ ነው ወክ ፈሰረ ወክ ፈሰረ በቃ መሄድ አለብኝ እሺ ልዴ አጉቲ ልዴ ነው
እመጣለሁ ደግሞ የሚቀጥለው ሳምንት። እሺ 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 ካለሽ እሺ ና በቃ ቻው አጉቲ አንተ ጎረምሳ እመጣለሁ። እሺ በቃ ተመለስ ግባ። ኦ ረስቼው ረስቼው ይቅርታ። እቺን ደግሞ ለማንም እንዳትሰጥ ለማንም እንዳትሰጥ እንካ። ሂድ ግባ በቃ ሂድ ቻው። አጎቴን እኮ ሸኝቼ መጣሁ እማዬ። ለምንድን ነው የምታስቸግረው? እኔ እኮ አልጠየቅኩትም እራሱ እኮ ነው የሰጠኝ። ስንት አሁን ስንት ነው የተቀበልከው? አምስት ብር እኮ ነው የሰጠኝ። አምጣው እንደውም ለእኔ ስጠኝ እኔ አስቀምጥልሃለሁ። እንዴ ባለፈውም እኮ ወስደሽብኝ እኮ መች ሰጠሽኝ። ላስቀምጥልህና ይጠራቀምልህ ከዛን ብዙ ነገር ትገዛበታለህ። እንኪ በቃ እሺ። ምንድን ነው የምትሰራው ኢብራሂም? ለጊዜው ቤት ተቀምጫለሁ። ቦዘኔ ቦዘኔ ወይ ዘንድሮ ምን ሰራ ነበር በፊት? አይ ትምህርት ከጨረስኩኝ ቅርብ ጊዜ ነው፣ አንድ አራት ሶስት አመት ምናምን ብለኝ። አረ a few moments later በቻይ የሚጀምር የወንዱ ስም የወንድ ዋና ስም ወይም ቅጽል ስም ስጥራ። በቻይ ቤት ቹቻ ወይ ታሪ ዛሬ ጥያቄ ነውና፣ ለምንድን ነው መላጣ በሚያሸብርበት ሀገር ላይ እየኖረ ጸጉሩ የሚያሳድግ ሰው እንደ ጋንግ ምናምን የሚታየው? እንዴ ትምህርት ቤት ስንገባ ምናምን አንተ ጸጉር ምናምን እንዴ ምንድን ነው ወንድሜ? እግዚአብሔር እስካሁን መኪና ካልሰጠ አረማመድ ሁሉታል ማለት ነው። መልካም ቀን እንላችሁ። አብነት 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 ማን አብነት ነሽ? አረ ማዲንጎ ነኝ ማን ስልክ አትሰጭም፣ ቻይ ቡና አትይም፣ አታወሪም፣ ሰው ሰላም አትይም፣ አትገናኝም። ራስሽን በቃ በዴንጀር አጥረሽ ነው ያለሽው። ግን ባል ትፈልጊያለሽ፣ ከየት ይመጣል? ከየትም አይመጣም። አሁን እያልሽኝ ያለው ነገር መለያየት ነው ፈልገው እያልሽ ነው? አዎ መለያየት ነው ፈልገው። ተለያይተናል በቃ ረግበ። እኔ ሰላም መሆን ነው ፈልገው። አንቺ ሞቲቬሽን ኧረ አታውቂንም። ሞቲቬት ከሚደረገው ይልቅ የሚያደርገው በዛ። የኔት ባልሽ በወጣ በገባ ቁጥር ይነዘንዝሻል ይነዘንሻ ብቻ። ባጠቃላይ ሴቶች ዞር ሆኖብሻ ምን ነው ፈልግ? ሰላም መሆን ነው ፈልገው። ኔቨር ማይንድ ጋድ ዴም ኢት ቡልሽት። ስምሽ ማን ነው አንቺ? ሜርኩሪ። አሁኑኑ ፍርድ ቤት ሄደሽ ስምሽን ሰላም ታደርጊያለሽ። ከዛ ሰላም ትሆኛለሽ። አንቺ ማለት ከአሁን በኋላ ሰላም ነሽ። አራዳ ስሙ ሲነሳ